ምንድነው? አ? እንዲነበብ መሰለ የሚለጥፈው። ማነው የሚለጥፈው? እንደ ኮላ ነው ያገል ውስጥ ምልት መሰለ ድብና አልጎ ነው የሚይዘው አያላቅቅም። ከምን ጋር ነው የሚያያዘው? እውል መቼሽ ከድህነት ጋር ነው አለ ከፖሉ ጋር ነው። ሰውዬ ማስታወቂያው ነው ያልኩ። ነው እንዴ? ያው ማስታወቂያው ከፖሉ ጋር ነው የተያዘው ብዬ እኮ። እንዴ ማን ለጥፍ ብሎ ነው? ውስጤ ነው ያለው። ድንገት ሳስበው እውቀቴ ገንፍሎ ወጣ ከውስጥ። ወይ አንተ፣ ያንተ እውቀት ከቁጥጥር ውጪ ስለሆነ ይሄ ሰፈር መቆሸሽ አለበት? አይ የለበትም። እና ለምንድን ነው ማስታወቂያ ነው የምትለጥፈው? እንዴ እንዲነበብ ነዋ፣ ሰው አንብቦ እንዲለዳ። አንተ በስራዬ እያሾፍክ ነው እንዴ? አንባቢ ነህ እንዴ? እሱም ስራ ሆነ ብቻ እንዳትለኝ። ምን እንደሆንኩ ከነ ማስታወቂያ አንጠልጥዬ ስወስድህ ማንነቴን ትረዳለህ። ለእኔ ችግር የለውም፣ ግን ፖሉን ማንጠልጠል ትንሽ አይከብድህ? አንሳው አሁኑኑ በአስቸኳይ። እንዴ ይህን የሚያክል ፖል ይኸውላችሁ፣ እናንተ ባፈልጉም እኔ ግን ዲስኬን ፈልገዋለሁ። እና ለምን አፋልጉኝ አትለጥፍም? በልቶሎ አንሳሁን። እንዴ እኔ እኮ ግራ የገባኝ ምኑን ላንሳው? ሰውዬ ወዳልተፈለገ መስመር እንዳንሄድ አሁኑኑ በአስቸኳይ አንሳ። ወዳልተፈለገ መስመር? ሆ ካልተፈለገ ለምን አይጠፋም? ቆይ አንተ ራሴ ልገንጠልልህ እንዴ? ምኑን ነው? ማስታወቂያም ባልሆነ ቢሆንስ ምን ልታመጣ? ያንተን ማስታወቂያ እኮ አገር አረከ። በል ገንጠልህ ወደዛ። እሺ እዛኛው ስለ ይቻለ አትሰማም ማለት ነው? አረ ሰማለሁ እንዴ። የማልሰማ መስሎ ነው እንዴ? እስኪ አንዴ ጩ። ከመጣው ጀምሮ እየጮኩ ነው። መስሚያ የለህም እንጂ አንተ ማን የለህም ማለት ነው? ጆሎቼ እኮ አልታዩም ብዬ ነው። ይሄው ግጥም አድርጎ ያያል። አያነብም እንጂ። አሁን በዚህ እጅ ጽሁፍህ እንዳነብልህ ትጠብቃለህ? የኔ እኮ አይደለም። የማንም ይሁን እጅ ጽሁፉን እንዲያስተካክል ንገረው። አይሰማም እንዴ? ብነግረው ምን ዋጋ አለው? አሀ እንዳንተ ነው ማለት ነው? መንታ ናችሁ እንዴ? ይኸውልህ በአካል ቁልጥ አንተን ነው፣ ግን የእሱ ቦልጭ ትንሽ ወደ ኋላ ሆነ እንጂ። በሌላ ነገርስ? ለምሳሌ በእጅ ጽሁፍ? እሱ ጋር ግን ቁልጥ እኔ ነው እንደው እኔ ነው የሚመስለው። እኔ እኮ እኔም ባይዘጉ እጁን ይዤ መጣፍ ያስለመድኩት። ይኸውልህ መጀመሪያ አላማዬን ላስረዳ። እሺ ባጭሩ አስረዳ፣ ግን በጣም ባጭሩ። ባጭሩ አላማዬ ከውስጤ ፈንቅሎ የወጣ ሲሆን እሱ የወጣውን ፈንቅሎ የወጣውን ሀሳቤን ፋይዳ ወዳለው አላማ ደፋ ቀና ብዬ ለመቀየር ትጥር። በመቀጠል ደግሞ ይኸውልህ፣ በመቀጠል የምትለው አትቅር፣ ነገር እየተቀጣጠለ ነው የረዘመው። በመቀጠል አትበል እንዴ! አትሰማም እንዴ? ለነገሩ አትሰማም እንዴ? እሺ አልልም። እኔ እኮ አያያዝ አጣሁኝ። ምን ብዬ ልቀጥል ታዲያ? ቆይ አንተ ሳትቀጥል ማውራት አትችልም? እችላለሁ፣ ግን ይኸውልህ፣ ሀሳብ ካልተቀጠለ ይለያያል ብዬ። ይለያያል? ቢለያይስ ይታኮሳል? ደግሞ ለሀሳብ ዝም ብለህ ቀጥል። ታይቀጠል ይሄን የገደፈለ ሀሳብ ይዤ ወደ ኮምፒውተር ጋር መሎጥ። እንደውም ሁሉም ይቅርብኝ፣ መጨረሻውን ብቻ። ፍሬ ሀሳቡ ግን ማለ ነው እሱ የሚቅልብህ? ፍሬ ሀሳቡን ብቻ ወደ መጨረሻው ውሰደው። ይሄ እንኳን በፍጹም አይሆን እንዴ? ለምንድን ነው የማይሆነው እንዴ? ካለ ቦታው አይሆንም። ሀሳቦችን ታጣላብኛለ። እኔ ጊዜ የለኝም። ቶሎ ንገረኝና ወደ ስራዬ ልመለስ። ይህ ስራ መስሎኝ። ምኑ ነው ስራዬ እንዴ? ምንም ወዲህ ነው ነገሩ። ተናገር እንጂ ጀምረኸው ትተኸው እንዴት ውዬ ላድር ነው? ይኸውልህ አወወል አያሳስብም፣ አዳር ነው እሱም ቢሆን ግን ባለቤት ከሆንክ አያሳስብም። ካልሆንኩስ? ካልሆንክም አያሳስብም። ሂድ አባቴ፣ አንተም ወደ ስራ፣ እኔም ወደ መለጠፌ። መስሪያ ቤቴ ላይ ቆመህ ወደ ስራ ትላለህ እንዴ? እንዴ ከመቆሚያ ያልፌ ደግሞ መስሪያ ቤት ላይ ነው እንዴ ቆምኩት? ወይ ብልሃኑ። እና ቆይ ምን ይሻላል? ልዝለል እንዴ? ጌታዬ ትንሽ እኮ የስራ ውጥረቱን አሰብኩኝና ላዝናናት ብዬ እኮ ነው። ተዝናናሁ እኮ። አሁንስ ዋናው ሀሳብ ወደ መጨረሻው ይሄዳል። ለምን በብሌና እርሶ ብለው ደግሞ በል ውሰደውና ንገረኝ። ያው ይኸውልህ እኔ አገል ያወቀኝ የስራ ፈጣሪ ነኝ። ይህን ደግሞ የስራ ፈጠራ ክህሎቴን ደግሞ ለእህት ለወንድሞቼ ለማካፈል ምጥል አገል ያወቀኝ ፀሐይ የሞቀኝ የስራ ፈጣሪ ነኝ። ይሄ ነገር በመርከብ ነው እንዴ የሚመጣው? ምን ነው ዘገየ? እረ ጌታ ይህን ውሃ ፈላለሁ፣ አታነካከኝ። ማስታወቂያው ምንድን ነው? ለመጨረሻ ጊዜ ልጠይቅህ። ስልጠናውን ነው። ማን ነው አሰልጣኙ? እኔ ጌታ፣ ሌላ ማን ይሆናል? እሺ ጥሩ። አሁን ከፖሉ ላይ ታነሳና ከቢሮዬ ጎን ካለው በር ስር እንትን ልለጥፈው። ይሄ ከቢሮ ጎን ያለው ባስኬት ውስጥ ክተተው። እሺ ከነ ፖሉ ነው እንዴ? ጤና ይስጥልኝ። ባትለኝም ተሰጥቶኛል፣ ግን ከተመኘልኝ አይቀር ሌላ የሌለኝን ነገር ብትመኝልኝ በጣም ደስ ይለኛል። በምኞትማ ቢሆን ለራሴ ስንት ነገር ብተመኘው። ለስልጠና ነው አይመጣህም? አዎ። ምንድን ነው የምታሰለጥኑት? ስልጠና ነዋ፣ ሌላ ምን እናሰለጥናለን ታዲያ?
እኔ መሰልጠን ፈልጋለሁ በቃ መሩኛል አሰልጥኑ አይዞ ከሰልጠኑ ታለ ማለት በተሻለ እኛ እናሰልጥናለን አሁን ነው አሰልጥነኝ ዝግጁ ነኝ ጎበዝ አንተ ጥሉ ወንን ያለ በዚያ ያያዘ እኔንም እንዳታሰልጥነኝ ነው ምፈለው ገና አሁን ገና ስላልጀመረን ስንጀምር ተመጣለ አሁን ሂድ እንዴ ዛሬም አይጀመርም ከጀመለንማ እኮ በጣም ቆየን እና እኔ ምን በድያችሁ ነው ያላስ ጀመራችሁ እናት እውነትም ስልጠናው ግቡ መጥቷል ኳስ ነው እንዴ ወይኔ ናው አይ አንተ ሲመስለኝ ስልጠናው ታዩን ደኬል ነው የሚያስፈልግ አሁን ልክ ተናገር ኬር የሚያደርግልኝ ሰው የለኝም አይወዱኝ አየ አልቃሻል ልጅ ማንንም አይወደውም እኮ ማሙሽ አስተውስከኝ እሷም እንደ ልጅ አይቷ በእብት ላይ ነበር እንዴ ሰውዬ ማልቀስ ሆቢ ከሆነ አስለቀሽነት ተቀጠር አንተን በስራፈትነት እየነቆርከኝ ነው አንተ መጀመሪያ ቃላት አጠቃቀምህን ነው መጠበቅ ያለብህ እንዴ ይሄ እኮ ዘመን የሻለው ቃላት አጠቃቀም እኮ ነው ነቆልከኝ ያልከኝ እኮ እንዴ በዚህ ቃላት አጠቃቀም እንኳንም ጥላ ሄደች ይገባሃል በል አሁን ተመልሰና ሂድ ለአምስተኛ ጊዜ እንዴ አምስተኛ ነው እንዴ በል ዙላንድ ተጠናቋል መቼ ሰለጠንኩና ነው ይኸውልህ ቶሎ የማይገባ ከሆነ መድገም ትችላለህ እረግማለሁ እንደውም ዛሬ ልጀምር በል ካልግ እንግዲህ ምን ይደለጋል በል ከሰዓት ተመልሰና አሁን ምሳ ልወጣል በሶስት ሰዓት ምሳ እንዴ ምን አገባ በለበለ የኔን የብላሃኑን የመቢያ ሰዓት ልትወስነልኝ ነው እንዴ እኔ በጠላላ ፀሐይ እንደውም አይበላልኝ እሺ ስንት ሰዓት ልመለስ 11 ሰዓት 11 ሰዓት ተመለስ እሱንም በጊዜ እንዳታረፍ ልታጣኝ ትችላለህ አይነት ስሜት እኔ በማላቀው ጽጌረዳ አበባ ጽጌረዳ ቱንተለለለ አጣም ኮክም እንዴ ምን ነው ማንኮኩ ይበረል ይለው እንዴ ዋናው ልሽ ኢማጂን ይባላል አየልም በል ነው ካሉት ይንኳኳል ኡፍ እስኪ አስጨቅጭቀኝ በእናትህ ከፈልክ ራስ አንኳኳ እንዴ በቀጣ ቤት እንተሽ ዘላፍ ኡፍ እስኪ ዝም በል ለራሴ ነው ጭንቀት ውስጥ ነኝ እና የብርሃኑ ቢሎ አማኑኤል ነው ያለሽ ማን ነው አረ እኔ ማንንም አላለኝም ድንገት አንዴ ገባሁት ድንገት እንደገባሽ አገባብሽ ያስጠውቃል ዘዋልሽ እኮ ማሽ ነው ደሞ እንደዚህ ያልኩት ዝም ብዬ አይደል ነው የገባሁት ለማንኛውም እንዳገባብሽ ውልቅ በይልኝ ያገባብኝ እንኳን ረስቻለሁ ግን ዝም ብዬ ውልቅ ለበለለ እልልሃለሁ ጨምሪበት እንዴ እኔ ወዴትም አልሄድም ልታስገድለኝ ነው ልታስገድለኝ ነው በይ በይ ከነጣጣሽ እንደ ኪላይ ቤት ውልቅ በይልኝ ውይ ምን አይነቱ ነው አልኩላ አንዴ ለመሆኑ ይህ የሰላ ቦታ መሆኑን ታውቂያለሽ እሺ እኔ በምን አውቃለሁ እንኳን ማውቅ ነው መጠርጠር እንኳን አላውቅም እንዴ ቢያንስ እንዴት አጠለጥልም እሱ ልክ ነው አንድ ቀን ሊገለኝ እንደሚችል መጠርጠር ነበርብኝ አይ ይሄ የብሄል ቤተሰቦች ንግግል ሆና እኔ ሀስል አንቺ ፈት ያለሽ እንዴ ወይኔ እስኪ ተወኝ አንተ በቃ አንዲ በይ ከማለት ውጭ አታውቅም እንዴ አቤት አቤት ጩኸት አቤት ጩኸት ደግሞ የድምፅሽ መሰቅጠጥ ቁጭ እኮ የአከራይን ጩኸት ነው የሚመስለው ተከራይተ ነው እንዴ ወይኔ በኪራይ ቢሮ ነው የኔ ምናምን ስትለኝ ነበረው አንቺ ያለሽ አይደል እንዴ በኪላይ ጠጉል ምትምለሸለሽ እኔ አንጡራ ሀብቴን አራግፌ ገዝቼው ነው ይሄ ነው አሃ ብልሽና አናትሽ ላይ ድሎ እኮ ብሎ ደመሬት ነበር አይ እኔ ብቻ ቀለው የት ነው ቀረኸው እንደኔ ጥሪ ያለብህ ያከላ ያለብኝ ዞተር ሲመሽ ነገ ይጣሉኛል ወይኔ ታድለ እኔ ያለው አንድ ያማቾች ይጠሩኝ ደሞ እኮ ፈረንጅ ናቸው በእውነት አንቺ እድለኛ ነሽ እና አልውስ ተውጣሉሽ ያው የደሃ ቢሆንም አረ በእናትህ ተው እኔ ለራሴ መግባቢያው ግራ ገብቶኛል እኔ ያለው ትክክለኛ ቦታ ነው ያለሽው አሁን ጎ ወደ ስልጠና ምንድን ነው የምታሰለጥነው ሰልጣኙ የፈለገውን እናሰለጥናለን እና ቴክኖሎጂ ታሰለጥናላችሁ ቴክኖሎጂ ስትይ እነዚህ እነ ኖኪያ መዝጋትና መክፈት እነ ፍላይት ሙድ ምናምን እሱ ጥርሳችንን የነቅልንበት ነው አይ አይደለም እህ ቲቪ ምናምን እንደዚህ መታመታ ማለት እሱ ነው ልሽ አምራቾቹ ላሱ እንደኔ ያቆጥም ይኸውልሽ ገና ለገና
ቲቪዎቹን እንታዩኝ እኮ ምንጭቅ ይላሉ ደንግጠው ከስታንዳቸው ላይ እና የተከለሉበት እንዳንቴል እኮ ባክብሮት አሽቅንጥለው ጥለው ነው አለዘው ግን እኔ ስለ ቲቪ አይደለም የተጨነኩት እና ስለምንድን ነው እንደነገርኩ ለሳምንት ያህል ነው የምቆየው አልነገርሽኝም ነበር እኮ ይሁን ግን አሁን ስለነገርሽኝ እና እኔ በጣም ፈርቻለሁ ደግሞ እኮ በጣም ነው የሚያስፈራው የሚያሳፍል ከሆነማ እኔ ቅልብኛ ይናፋልኝ እሺ በቃ ቶ ራሴ አስብበታለሁ ግን ትንሽ ጫፉን ብትነግሪኝስ አይ በቃ ቶ እንዴ እንደውም ንገሪኝ ወንድ ልጅ ቆለጠ ወይኔ ባሌ ደወለ እንኳን አናግረው እንዴ እላሽሽ ዘው ጨርሺ ቀለቀባለክች እንዴ ተው አናግርልኝ ተው ግን በኋላ ይቆጫል ባናግለው ነው ባላናግለው ነው የሚቆጨኝ እኔ እንጃ እኔ ስላንተ ምን አውቃለሁ አቅላለሁ ሚል በሞላበት ምን አውቅልህ ማለትሽ ግን ያስመሰግንሻል እሺ እሺ ሂድና ባሌ ከመምጣቱ በፊት በሩን ዝጋው ውጮኝ ነው የምዘጋው ወይስ ውስጦኝ ነው የምዘጋው ላው ጠልጠል ዳፎቹ ፍሌ የተሜትም ዶሌ ተዛለኝ አገሌ ተዛለኝ ዳገት ቁልቁለቱን ተዛለኝ ስንወጣ ስንወርድ ተዛለኝ ስንወጣ ስንወርድ ወለል ካለው ሜዳ ተዛለኝ ስንወጣ ስንወርድ እሄው ተንደላቁ ቁጭ ብሎላል እ? መንደላቀቁን እንኳን ተው ተቀምጧል የሚለውን ግን ይዝላል ድሮስ የሰው ንብረት ውስጥ ሊንደላቀቅ ያምሯል መንደላቀቅ የማያምረው አለ ብለህ ነው አልሞላ ብሎን ነው እንጂ አሁን ነው አፍንጫውን ይዘ እንድትቀበልልኝ ነው የምፈልገው በለዛ ስለ እስራኤል ልታስተምረኝ ነው እንዴ ኮሌታ ያያል አፍንጫ ያስተለኛል እንዴ የፈለከውን ያዝ ብቻ ንብረቴን ተቀበልልኝ አቤት አናገራችሁ ምንም ንግግር አያስፈልግም የወሰድከው ንብረት ብቻ መልስለት ዓለም በሚነጋገርበት ዘመን ንግግር አልፈልግም በእውነት እንከርሶ አልጠብቅም በላው ንብረት ይመለስ ንብረትማ በጀህ እኮ ነው እኔ ወዴት ልመለስልህ የት አለ አስመሳይ እውነት አንተ ከእግርና እጅ ሌላ ንብረት አለ አለቃ እየሰሙት ነው አይደል አዎ ሰምቻለሁ ወይ ብርሃኑ ለካ እንዲህ ንግግር አዋቂ ነህ ለምን ህዝብ ግንኙነት አናረገህም ምን እየሰደበኝ እኮ ነው እቺ ሰምተ ነው እንዴ ሰፈል ውስጥማ እንዴት እንደማጥለገልጋቸው ብታይኮ እንዳትልም ነበር ሰውዬ ይሄ የጤፍ መሬት የሚያክል ምላስን ይዘን ያታለልከኝ አለቃን ግን እንድትሸውዱ አልፈቅድልን ወይ ጉድ አለቃ ይሄ ሰውዬ ፍቃድ ሰጪው ነውላል ተጠንቀቀው አንተ በእንጀራ ይመጣ አረ አለቃ በምን አቅሜ ነው እኔ እንጀራ ለምግብነት ራሱ አልጠቀመው የለቃ አለቃ እኔ ምርጥ ስልጠና አዘጋጃለሁ ከፈለክ ቪአይፒ ማለት ምንድነው መታሰለጥነው አትስማው አለቃ እኔንም ስልጠና ብሎ ካመላለሰኝ በኋላ አንድ ያለኝን ሰዓት ነጥቆ ነው ያባረረኝ እንዴ ኑሮ ላሰልጠለኛልከኝ በምርጫ ነው ሰለጠንከው ትግስቴን ማሟጠጥ ነው ስልጠናው አይ እንግዲህ ቢገባ ከስልጠናው አልፎ ክትባት ነው የሰጠው እንደ ከተብከኝማ መች ጠፋኝ እና ምንድነው የጠፋብህ የተከተብከው ቦታ ነው እሱን ከሆነ አትልፋ አይታይም እዚች ጋር የተከተብኩት እያልከለት ወልታ ሳጊ አለቃ እየሰማ ነው አይደል መዝግብልኝ እሺ አንተ የመዝገባ ቁጥር አለ የለኝም መጀመሪያ እሱን አውጣ እስከዛ ምን ላይ ለመዝግብ ጭንቅላት ላይ ጭንቅላት ለምን እንተፈጠለ ይመስላል አፌ ቁርጥ ይበልልህ አቶ አሰልጣኝ እንደውም አውጣለሁ አሁን ምንድን ነው የምታወጣው የልጅህን ስም መሆን አለበት ለነገሩ ነገሩ ሁሉ ውስብስብ እያለ ነው እንደውም የመዝገብ ቁጥር አሁኑን አውጣለሁ መጀመሪያ ግን ፎቶ አለ አዎ አለኝ ጉርድ ብትል በሙሉ ቁመቴ አለኝ እንዴት ነው መጀመሪያ ግን ሁለቱም ጆሮዎች በግልጽ ይታያሉ? ግልጽነቱን አላቅም ግን ይታያል። የምትከሰው ሰው ሳዘጋይታል? ከፊታችን አይደል እንዴ ቆመው? በቃ አሁን ይኸውልህ ስቴፕለሩ ስለተበላሸ አዲስ ትገዛል። እኔ ማምጣት ይችላል። አይ አይ የህዝብ ንብረት ለመጠቀም አሰራሩ አይፈቅድም። አሁን የስልጠናው አላማ ገባ? እና መቼ ልምጣ? ከአምስት ቀን በኋላ። ምን? ሰምተሃል? ዛለኝ ከብቶይ ስናግድ ዛለኝ ከብቶይ ስናግድ ዛለኝ ወለል ያለው ሜዳ ዛለኝ ስንወጣ ስንወልድ ዛለኝ ስንወጣ ስንወልድ ዛለኝ